ጤና መላ ሰውነቴን በጌታዬ በኢየሱስ ክርስቶስ ትምህርተ መስቀል 3 ጊዜ አማትባለሁ። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ ወበዊነ ቅዱሳን ዘሰብአ ምሕረቱ ላዕሌነ። የቀዳሚ ውዳሴ አምላክ በአብ ስም በወልድ ስም በመንፈስ ቅዱስ ስም በመንፈስ ቅዱስ ስም አምናለሁ። መግደልና ማዳን በሚችለው አመንኩ። ሞትና ሕይወት በእጁ ባለ አመንኩ። መንፈሳዊን ሕይወት በሚሰጠው አምናለሁ። በኪሩቤል ላይ በተቀመጠውም አምናለሁ። ምድርን ባያት ጊዜ እስከ መሠረቷ እንድትንቀጠቀጥ በሚያደርጋት አምናለሁ። አዳምና ልጆቹን በምሳሌው በፈጠራቸው አምናለሁ። አዳምና ልጆቹን ለማዳን በመምጣቱ አምናለሁ። ከንጽሕት ድንግል ከእመቤታችን ሰው በመሆኑ አምናለሁ። እኔ ትንሣኤና ሕይወት ነኝ ባለው አምናለሁ። የሕይወት እንጀራ እኔ ነኝ፣ በእኔ ያመነ አይሞትም፣ ቢሞትም እኔ ያስነሳዋለሁ ባለው አምናለሁ። ለፍጥረቱ ሕይወትን በሰጠው አምናለሁ። እኔ በአብ እኖራለሁ፣ አብን በእኔ ይኖራል፣ እኔና አብ አንድ ነን እንጂ ባለው አምናለሁ። ኃጥአንን ወደ ንስሐ ይጠራ ዘንድ በመጣው ለፍጥረቱም ኃይልና ስርየትን በሰጠው አምናለሁ። በጽሩይ ልቦና በሚለምኑትን በርኅራኄው ብዛት በሚቀበላቸው አምናለሁ። ሳይሳሳ በሚሰጥ አምናለሁ። ሥጋ ያለውን ሁሉ ልመና ሰምቶ ተስፋ በማያስቆርጥ አምናለሁ። ጌታዬ ኢየሱስ ክርስቶስ ሆይ ይቅር በለኝ፣ ይቅር ትለኝ ዘንድ ይቅርታን አያለሁና ያለ አንተ ይቅር ባይ ባይኖር። ጌታዬ የቀኝ እጅ ፍጥረት ነኝና ይቅር በለኝ፣ በንጹሕም እጆች ፍጥረት ነኝና ይቅር በለኝ። በደለኛ ኃጥአይ ነበርኩ፣ እኔ ላገለግል መጥቻለሁና ይቅርታን ርኅራኄም የበዛ ፈጣሪ ሆይ ይቅር በለኝ። በፊትም የበደልኩ እኔ በፊትም ወድቄአለሁና በጎነትም የሰፋ ጌታዬ ይቅር በለኝ። የተጠመቁ ክርስቲያንን ሁሉ ይቅር በላቸው። ጌታዬ በርኅራኄ ብዛት ይቅር በለኝ። ጌታዬ በቸርነት ብዛት ይቅር በለኝ። ለኃጢአቴ ስርየት ስለሰራህልኝ ጥምቀቴ ይቅር በለኝ። ኃጢአታችን ሊሰረይባትም በላው ዘንድ ስለሰጠን ስለ አምላኬ ሥጋ ይቅር በለኝ። የዘላለም መድኃኒትና ይቅርታ ስለሰጠህባት ስለ አዲሲቱ ሕግ አቤቱ እኔ ባሪያን ይቅር በለኝ። ጌታዬ ወደ ተወደደ ልጇ ይሰማል እንጂ ልመኗ በማይነቀፍ ይቅር በይ። አማላጅ በምትሆን በእመቤታችን አማላጅነት ይቅር በለኝ። አቤቱ ጌታዬ ስለ ኃጢአቴ ብዛት ይህንን ካንተ ከመቀበል ምንም የበቃው ባልሆንም ይቅር በለኝ። የኃጢአቴንም ብዛት አይተህ ያለ ንስሐ ኃጢአት የምታስተሰርይ የለምና የኃጢአቴን እድፍ ከይቅርታ ብዛት ጋር የምታጠብ አንተ ስለሆንክ ለካስ ወይ ቸር ይቅር በለኝ። ሰማይ እንኳ ባንተ ዘንድ ንጹሕ አይደለምና የመላእክትም ጭፍሮችም ባንተ ዘንድ ንጹሕ አይደሉም። ንጹሐን ባይሆኑ ከእርሳቸው ወገን ከማዕረጋቸው የተዋረዱ አሉና። ስለዚህ የፍጥረትም ሁሉ ጌታዬ ባንተ ዘንድ ንጹሕ የለምና ይቅር በለኝ እልሃለሁ። ጌታዬ ይቅር በለኝ። ወራቴ በከንቱ አልፏልና ዘመኔም በከንቱ ተፈጽሟልና ወደ ሌላ ዘመን እንድመለስ ተስፋ የለኝም። ጌታዬ ይቅር በለኝ። በዕዳ ተይዤአለሁና ነፍሴን ከኃጢአት ማሰሪያ የማስፈታበት ገንዘብ የለኝምና ክፉ ሥራዬም በዝቷልና ጌታዬ ይቅር በለኝ። እኔ እነሆ መከርም ደርሷል፣ አጫጆችም ከራስጌ ቆመዋልና ጌታዬ ይቅር በለኝ። ወይን መቁረጫው ጊዜ ደርሷልና ወይኑ ግን ጮርቃ ነው አይረባኝምና በማያፈራው እንጨት ሁሉ ምሳር ተቃጥቷልና ክፉ እንጨትም የተባለ አንተን የማገለግልበት በጎ ሥራ የሌለኝ እኔ ነኝና ጌታዬ ይቅር በለኝ። እኔ ቸል ስል ሞት ደርሶብኛልና ጌታዬ ይዘንልኝ። ለመንገዴ ስንቅ የለኝምና መንገዴም እጅግ የራቀች የምታደክም ናትና ምክንያት ምላሽ የለኝም። ጌታዬ ይራራልኝ። መልእክተኛ ወደ እኔ በመጣ ጊዜ እንዳያስቸኩለኝ ከዚህ ዓለምም ለመሄድ የበቃው አይደለሁምና በምታስጨንቅ መንገድ የሚያገኘኝን አላውቅምና ጌታዬ እኔን ግን ያንተን ረዳትነት ተስፋ አደርጋለሁ። ያለ ይቅርታም ተስፋ የለኝም። ጌታዬ ከርኅራኄ አታሳፍረኝ። በድሎ ወደ አንተ በንስሐ የተመለሰውን አታሳፍረውምና ከመሐሪነትህ ከስጦታም አታሳፍረኝ። ከበዛችም ለጋስነትህም ጌታዬ ከተማሐኪነት አድነኝ። ከኩራትም አድነኝ፣ ከትዕቢትም አድነኝ። ልቦናን ከማሳደግ ራስን ከፍ ከፍ ከማድረግም አድነኝ። ከቅናትና ከቂም ከሐሜትም ከባልንጀራም መፍረድ አድነኝ። አቤቱ ጌታዬ ከታናሹም ከታላቁም ኃጢአት ሰይጣን ከሚያሰራው ሥራ ሁሉ አድነኝ። ሥጋዬንም ደስ ከማሰኘት አድነኝ፣ ከጉዳትም አድነኝ። አቤቱ ከዳተኛ ወንጀለኛ ከሚሆነው አምላካዊ ፍቅርንም ከሚጠላ ከባላጋራዬ ከዲያብሎስ እጅ አድነኝ። ጠላቴንም በእኔ አታሰናብተው፣
ድል መንሳትን አትስጠው። ድል በነሳ ጊዜ በእርሱ ኃይል ድል እንደነሳኝ አድርጎ እንዳይመካ ጌታዬ በመዓልትም በሌሊትም በየጊዜው በየሰዓቱም ሁሉ ጠብቀኝ። ከክፉም ከርኩስም ሕሊና ከሚያዋርዱና እንደ እሳት ከሚያቃጥሉም ተጠብቄ እንድኖር አድርገህ ትዕግስትን ስጠኝ። በቦታዬ እንድኖር አድርገኝ። ሌባ እንዳይሰርቀኝ ከቦታዬም እንዳያናውጠኝ ገንዘቡ ጠፍቶበት ከወንድሞቹ እንደተለየ እንደ ባዕድ እንዳያደርገኝ በጠላቶቼ ፊት አትግለጠኝ። እንዳይስቁብኝና እንዳይዘባበቱብኝ የተሰወረ ኃጢአቴን እንዳይገልጹብኝ በቦታዬ አጽናኝ እንጂ መልካም ፍሬንም እንደምታፈራ እንደ ሰሌን ስር ጽናት በልቦናዬ ጽናትን በነፍስም ዝምታ በቦታዬ ትከለኝ። አቤቱ ጌታዬ የነፍሴን ነገር እያሰብኩ በኃጢአቴ አለቅስ ዘንድ ልቦናዬ እንዳይታወክ ነፍሴን በመውጣትና በመግባት ከአንዱ ወደ አንዱ መዞርን እንዳታደርግ። ይህንን የሰይጣን ጦርነት ነው። ዘመኔ በሥራ ፈትነትና በዙረት እንዳይፈጸም የዲያብሎስን ኃይል ከሃሊነት ባለው ስልጣን አጥፋው። እኔ ባሪያ በሥራ ሁሉ ደካማ ነኝና አባትና እናት እንደሌሉት ሕፃን በየጊዜው ሁሉ ወደ አንተ አንጋጥታለሁ። ባል እንደሌላት እንደተዋረደችም ሴት ደዌዋ እንደጸናችበት ድዊ በቁስል ላይ ቁስል እንደተጨመረበት የሚፈውሰውን ባለመድኃኒት እንደሚሻ የዳዊት መዝሙር። አቤቱ ጆሮን ወደ እኔ አዘንብል ስማኝ፣ እኔ ችግረኛና ምስኪን ነኝና። አቤቱ የዋህነኝና ነፍሴን ጠብቃት። አምላኬ ባንተ ያመነ ባሪያህን አድነው። አቤቱ ዘውትር ወደ አንተ ጮኻለሁ፣ ይቅር በለኝ። ባሪያህን ነፍስ ደስ አሰኛት። ነፍሴ ወደ አንተ አነሳለሁና። አቤቱ አንተ ቸር ይቅር ባይ ነህና። አቤቱ ለሚጠሩም ሁሉ ይቅርታ ብዙ ነው። አቤቱ ጸሎቴን አድምጥ፣ የልመናዬን ነገር አስተውል። ሰምተኸኛልና በመከራዬ ቀን ወደ አንተ ጮኻለሁ። አቤቱ ከአምላኮች ወገን የሚመስል የለም፣ እንደ ሥራም ያለ ሥራ የለም። በፈጠርካቸው አሕዛብ ሁሉ ይምጡ፣ አቤቱ በፊትህ የሚስገዱ፣ ስምህን ያመስግኑ። ድንቅ የምታደርግ ታላቅ አንተ ነህና፣ እግዚአብሔር ሆይ አንተ ብቻ ታላቅ ነህ። አቤቱ መንገድህን ምራኝ፣ በእውነትም ልሂድ። ልቤም ስምህን በመፍራት ደስ ይበለው። አቤቱ አምላኬ በፍጹም ልቤ እከሳልሃለሁ፣ ለዘላለሙም ስምህን አመሰግናለሁ። ምሕረትህ በላይ ታላቅ ናትና ነፍሴም ከታችኛው ሲኦል አድነሃታልና። አምላኬ አመፀኞች በላይ ላይ ቆሙ፣ የክፉዎች ጉባኤ ሰውነቴን ፈለጓት፣ በፊታቸውም አላደረጉም። አቤቱ አንተ ግን ይቅር ባይና መሐሪ ነህ፣ ከቁጣ የራቅህ ምሕረትህ የበዛ እውነተኛ ነህ። ወደ እኔ ተመልከት፣ ይቅር በለኝ፣ ለባሪያ ኃይልህን ስጠው፣ የገረድህንም ልጅ አድነው። ጌታዬ የበጎ ምልክት ከኛ ጋር አድርግ። አቤቱ አንተ ረድተህ ደስ እንዳሰኘኝ ያደረግክልንን በጎ ነገር ጠላቶቻችን አይተው ያፍሩ ዘንድ የንስሐ ጸሎት የመመኘቴ ጸሎት። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ እንግዲህ በእነዚህ ሁሉ አማላጅነት ወደ እኔ ና፣ አትዘግይብኝ። ነፍሴና ልቤ ኢየሱስ ክርስቶስን ፈጥነና በሉት፣ አፌ ኢየሱስ ክርስቶስን ና በለው። የጻድቅነት ፀሐይ ሆይ የነፍሴን ጨለማ አርቂልኝ። ሰማያዊት እሳት ሆይ በዓለማዊ ፍቅር ብርድ ለታሰረ ልቤ ያንተ ፍቅር ሙቀት ስጥልኝ። አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወመስቀሉ ክብር።